እና ኢትዮጵያዊነትን ባላንስ አላደረግንም። ይሄን ሁላችንም ማመን አለብን። ሲሾም የኔ ሂስ ሲደረግ የኔና የሱ፣ ሌባ ሲባል የኔና የሱ፣ ከዚህ ካልወጣ እንዴት አገር ይገነባል? አንዳንዱ ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁን አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አለም ያቆም ነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት አለ። የፈለገ ተነስቶ ዛሬ አፈርሳለሁ ዛሬ ገነባለሁ እንደሱ አይሰራም፣ እንደሱ አይሰራም። እንደዚህ አይነት አገር አይደለም። ተሞክሯል እኮ 18 ሴንቲ ተሞክሯል፣ አልተሳካም። ኢህአደግ ያፈርስና ታሪክ ያበላሻል፣ ሌላ ኃይለኛ ደግሞ ይመጣና አንድ ያደርገዋል እንጂ እንኳን ኢትዮጵያና የኤርትራ ትግራይ ህዝብና የኢትዮጵያ ትግራይ ህዝብ በኢህአደግና በህዝባዊ ግንባር አለመግባባት ምክንያት አፍኖ ማስቀረት እንደማይችሉ በቀደም እኮ ታየ። ሲላቀሱ የማን ቤተሰብ ሞተ እንዴ ተቃቅፎ ሲያለቅሱ፣ ኤርትራ መጥቶ እዚህ መሬት ሲስም፣ ትግራይ እዛ ሄዶ መሬት ሲስም፣ መሬት አልናፈቀውም እኮ። አፋር ላይ እኮ አሰብ አይታችኋል ምን እንደሆነ። ማለያየት አይቻልም። 10 ዓመት 20 ዓመት ታፍን ይሆናል፣ አንድ ቀን ሰብሮ ይወጣል። እና የማይሆን ህልም እያለምን ጊዜ እንዳናባክን። ይሄ ሀገር አይፈርስም፣ ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ ከምንያዝ አዳጊ በሆነ ጉዳይ ውስጥ ቢያንስ ኮንትሪቢዩት አድርገን ማለፍ አለብን ብሎ እያንዳንዱ ሰው ራሱን ዌል ማድረግ ይኖርበታል።